ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላምን ተመኘው ዘቢብ ነኝ። ዛሬ ደግሞ እንደዚህ የሚያምር ቆንጆ በቤታችን ባቅላቫ እንዴት መስራት እንደምንችል የሚያሳይ ሙሉ ቪዲዮን ይዤላችሁ መጥቻለሁ። ተወዱታላችሁ ብዬ ተስፋ አደርጋለሁ። አዲሶችም እንኳን በሰላም መጣችሁ፣ እንዲሁም ነባሮች ቪዲዮን አይታችሁ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረጋችሁን አትርሱ። ወደ ቪዲዮ እሺ ተመልካቾቼ ያው የሚያስፈልገኝን ነገር አስቀምጫለሁ ማለት ነው። 2 ኩባያ ውሃ ድስት ላይ አረጋለሁ። እሳቴን ቀንሼ ጥጃለሁ። ከዛ ለ2 ኩባያ 1 ኩባያ ከሩብ ስኳር እጠቀማለሁ። እዚህ ጋር አንድ የባቅላቫ ፊሎ ነው የሚባለው እሱን 2 ነው። ዛሬ እዚህ ጋር አስቀምጥኩት 1 ነው ግን የምሰራው 2 ነው። እንደዚህ አይነት 2 አንዱ 150 ግራም ነው የሚይዘው። ስለዚህ ለ300 ግራም 1 ኩባያ ከሩብ ነው የምጠቀመው። ለምንድን ነው? በጣም ብዙ ስኳር እንዳይበዛ ነው። እናንተ ደግሞ ስኳር የምትወዱ ከሆነ ለአንድ እንትኑ ፓኮ 1 ኩባያ ስኳር መጠቀም ትችላላችሁ፣ ከ1 ኩባያ ከግማሽ ውሃ ጋር ማለት ነው። ስለዚህ ግማሽ ሎሚ ጨምሬያለሁ። እንደ ውሃ መጠኑ ነው ሎሚም የሚፈለገው። 3 የሾርባ ማንኪያ ማለት ነው። ከዛ 3 የሾርባ ማንኪያ ሎሚ እንደ ውሃ እንዳለው መጠን ነው። ከዛ ከጎን ደግሞ 250 ግራም በተር አርጌያለሁኝ። ከዛ ግማሽ ኩባያ ኦሊቭ ኦይል የተጠቀምኩት። እናንተ ግን ያላችሁን ነገር መጠቀም ትችላላችሁ። ስፔሻሊ ኢትዮጵያ ያላችሁ ሰዎች ምናልባት መስራት የምትፈልጉ ከሆነ የበተሩን የማታገኙ ከሆነ በዘይት መስራት ይቻላል ማለት ነው፣ ችግር የለም። እና ይሄኛው የባቅላቫ ፊሎ አለኝ ማለት ነው። ይሄ ያው እንግዲህ ፐርፐዝሊ ለባቅላቫ ተብሎ የሚሸጥ ነው። ሌላ ደግሞ ለስፕሪንግ ሮል የሚሸጥ አለ። እሱ ከዚህ የሚለየው ያኛው በጣም ቲክ ነው፣ ይሄኛው ደግሞ በጣም ስስ ነው ማለት ነው። ከዛ እንዳያችሁት ቂቤውም ቀልጦልኛል። ያኛውንም በሁለት እኩል ቆርጬዋለሁ ማለት ነው። ከዛ የማበስልበት ሳህን ላይ ኦቨን የሚገባ ላይ በእንደዚህ መልክ ዘይትና ቂቤውን እቀባለሁ በደንብ አርጌ ማለት ነው። ከዛ አንድ ባንድ እያረኩኝ አነጥፋለሁ ማለት ነው። ሲታይ የባቅላቫ ስራ በጣም የሚከብድ ይመስላል፣ ግን ምንም አይከብድም፣ በጣም ቀላል ነው። ጀስት ስቴፑን ከተከተልን በጣም አሪፍ፣ እንደውም ውጪ ከሚገዛው ባቅላቫ የበለጠ ቆንጆ ባቅላቫ መስራት እንችላለን ቤታችን ውስጥ ማለት ነው። ያው ስለረዘመብኝ እኔ ትንሽ ከጎን ቆርጬዋለሁኝ። ከዛ በዚህ መልክ አንዱን ካነጠፍኩኝ በኋላ እንደገና ድጋሜ ቂቤ አደርግና በብሩሽ እንደዚህ አዳርሰዋለሁ ማለት ነው። ያው ይሄ ወሳኝ ስቴፕ ስለሆነ በደንብ ለማሳየት እሞክራለሁ። በመሐከል ያው ኢንፎርሜሽን እነግራችኋለሁ። ይሄ የፊሎ ፓስታ የሚገኘው የቱርኮች ሱቅ ውጭ የምትኖሩ ሰዎች ኢትዮጵያ ምናልባት ሱፐር ማርኬት ልታገኙ ትችላላችሁ ብዬ አስባለሁ፣ ወይ ደግሞ ምናልባት ህንዶች ሱቅ ሊገኝ ይችላል። ሌላው እዚህ ጋር እኔ ስላነሰኝ እንደዚህ ስኩዌር አልመጣልኝም፣ 4 ማዕዘን ስላልመጣልኝ ሳህኑን ወደ ቤኪንግ ትሪ ቀይሬዋለሁ ማለት ነው። ከዛ በኋላ ፕሮሰሱ በዚህ መልክ ይቀጥላል ማለት ነው። አሁን እንግዲህ እንዳያችሁት ሁሉንም እንደዚህ ግማሹን ጨርሻለሁ ማለት ነው። ከዛ እዚህ ጋር
ይሄንን ፓርት ማለፍ ትችላላችሁ ማለት ነው። እዚህ ጋር ፔስቲቾ አለኝ። ልክ እንደ ለውዝ አይነት ሆኖ ቢጫ ነው፣ ይቅርታ አረንጓዴ ነው ውስጡና ካገኛችሁ መጠቀም ትችላላችሁ። ካላገኛችሁ ደግሞ ይሄ ጃውዝ የሚባለው ምናልባት ስሙን በአማርኛ አላውቀውም፣ አስቀምጡልኝ ኮሜንት ላይ የምታውቁ ከሆነ እሱ መጠቀም ትችላላችሁ። ካልሆነ ደግሞ ካለዚህም መስራት ይቻላል ማለት ነው። ልክ በዚህ መልክ እኔ በደረደርኩት መልክ አድርጎ መስራት ይቻላል። ይሄኛው ከተገኘ እንደ አማራጭ ነው፣ ካልተገኘ ደግሞ ችግር የለም ማለት ነው። ከዛ አንዱን ሙሉ 150 ግራሙን አንጥፌ ጨርሻለሁ እንዳያችሁት። ከዛ የፈጨውትን የለውዝ ነው አይ ቲንክ የሚባለው በአማርኛ የለውዝ ሆኖ አረንጓዴው ነው። ከፍ ከፍ ያለውን መርጬ አወጣዋለሁ ማለት ነው። ከዛ በዚህ መልክ በደንብ አድርጌ ዝርር አዳርሰዋለሁኝ። ከዛ እንደገና ድጋሚ ሁለተኛውን ፓኬጅ ጀምሬያለሁ፣ ቆርጬዋለሁ። እንደዚህ እያነጠፍኩኝ ቂቤ እያደረኩኝ መጀመሪያ እንደሰራሁት አይነት ፕሮሰስ እሰራለሁኝ ማለት ነው። ያው እንደምታዩት አሁን ኦልሞስት እንትን ብያለሁ። ጊዜ ስለሚወስድ ብዬ ሙሉውን እንግዲህ ስደረድር አላሳየዋችሁም ሳነጥፍ ቪዲዮ እንዳይረዝም በማለት ነው። ከዛ ይሄንን እንደዚህ አድርጌያለሁኝ። ቂቤው በደንብ መዳረስ አለበት፣ ምክንያቱም አንዱ ጋር ደርሶ አንዱ ጋር ሳይደርስ ሲቀር የምንፈልገው አይነት እንትን አያመጣልንም። ስለዚህ በደንብ አዳርሰን መስራት አለብን። አሁን የመጨረሻ ሌየር ላይ ነኝ ያለሁት። ይሄንን በዚህ መልክ አነጥፋለሁኝ። አሁን ቂቤ አላደርግም ከላይ በዳቦ መቁረጫ ቢላ ነው የምጠቀመው፣ ያው መጋዝ ያለው ማለት ነው። ከሌለም በኖርማሉ እንትን ማለት ይቻላል። ሼፑን እንዳይለቅብን አድርገን ቀስ እያለን እየገዘገዝን እንቆርጠዋለን። እኔ ዛሬ እንግዲህ የምቆርጠው በእንደዚህ መልኩ ነው። እናንተ ደግሞ የምትወዱትን አይነት ሼፕ መቁረጥ ትችላላችሁ። ኢምፖርታንቱ ምንድነው? ሳንቆርጠው ኦቨን ውስጥ አለማስገባት ነው። ምክንያቱም ቆርጠን ስናስገባው ሙሉ ለሙሉ ይበስልልናል። አንድ ሁለተኛ ደግሞ በስሎ ከወጣ በኋላ ድርቅ ነው የሚለው እስከ ተወሰነ ሰዓት እና ለመቁረጥ በጣም ነው የሚያስቸግረው በትንትን ስለሚልብን። ልክ ደርድረን ከጨረስን በኋላ በዚህ መልኩ እንቆርጠውና ወደ ኦቨናችን እናስገባለን። ከዛ ከኦቨን ሲወጣ ሰርቭ ለማድረግ ለማቅረብ በጣም ቀላል ነው ማለት ነው። ከዛ የቀረውን ቂቤ አሁን አዳርሳለሁ ማለት ነው። ሌላው ደግሞ ልነግራችሁ የምፈልገው ምንድነው፣ አሁን እዚህ ጋር ሲታይ ቂቤ የበዛበት ወይ ደግሞ ቅባት የበዛበት ይመስላል፣ ግን አይደለም። ቂቤው በራሱ 70% ብቻ ነው ቂቤ እንጂ 30%ቱ በተር ሚልክ ነው ያለው ማለት ነው፣ ውሃ ነው። ስለዚህ ብዙ ቂቤ አልበዛውም። ሌላው ከውጪ ከምንገዛው ውጪ ተሰርቶ ከምንገዛው ይሄ 10 እጅ 100 እጥፍ ብለው ይሻለኛል፣ የተሻለ ነው። ምክንያቱም እንዴት እንደምንሰራው ቤታችን ውስጥ ስለምናውቀው ማለት ነው። እንግዲህ በዚህ መልክ አሁን ሬዲ ነው። ኦቨኔን ለ10 ደቂቃ የሚሆን አሙቀዋለሁ 180 ዲግሪ ሴንቲግሬድ ላይ አድርጌ ማለት ነው። ያው እንደ ኦቨናችሁ ይለያል ማለት ነው። ይለያል ስል እንደ ሙቀቱ ይለያል። ጋዝም ከሆነ ያው ጋዝ ላይ ደግሞ ቀንሳችሁ ነው መብሰል ያለበት እንደዚህ አይነት ነገር። ከዛ በኋላ እንደዚህ ከተዋለሁኝ። ኦቨን ውስጥ ከተው መሀል ለመሀል ነው የማደርገው። ወደ ላይ ከፍ ካረኩት ስለሚቃጠል መሀል ለመሀከል አረጋለሁኝ። እንዳያችሁት 180 ዲግሪ ሴንቲግሬድ ላይ ነው ያለው ማለት ነው። ለ20 ደቂቃ መጀመሪያ አበስለዋለሁ። ይሄው አሁን እንደምታዩት እየደረሰልን ነው። 20 ደቂቃ አብስየዋለሁኝ። ከለሩ ቆንጆ ሆኗል።
ከዚህ በላይ እንዳይቃጠልብኝ 160 ዲግሪ ሴንቲግሬድ ላይ አረግና እንደገና ድጋሚ አበስላለሁኝ። ቢያንስ 10 ደቂቃ አበስለዋለሁ ማለት ነው። ቶታሊ ይሄ ባቅላቫ አሰራር የሚፈልገው ከ25 እስከ 30 ደቂቃ ነው። ያው እኔ 2 ፓክ ስለሰራውኝ አጠቃላይ የፈጀብኝ 35 ደቂቃ ነው ማለት ነው። በዛውም ቀስ ብዬ ነው ያበሰልኩት ከ20 ደቂቃ በኋላ እንዳይቃጠል ከለሩ አንድ አይነት ከለር እንዲሆን አርጌን ያበሰልኩት። ይሄው እንደምታዩት ከ30 ደቂቃ በኋላ ቼክ ሳረገው በአንደኛው በኩል ትንሽ ስለሚቀረው እንደገና 5 ደቂቃ ደግሞ 180 ዲግሪ ሴንቲግሬድ ላይ አርጌ አበስለዋለሁ ማለት ነው። አሁን ይሄው እንደምታዩት ፋይናል ውጤት ደርሰናል። 35 ደቂቃ ቶታሊ በስሏል። እንደምታዩት በጣም ያምራል። እንደዚህ ቆንጆ ሆኖ ከለሩ በሚያምር ሁኔታ ወጥቶልናል። ምንድነው የማደርገው? ከኦቨን ውስጥ አወጣዋለሁ። እዩት እንዴት እንደሚያምር በጣም ያምራል። ኦ ማይ ጋድ እዩት። በቃ ናይስ ከለር እንደምፈልገው አይነት ሆኖ ነው የበሰለልኝ። አሁን ይሄው እንግዲህ ከኦቨን ካወጣሁት በኋላ ቢያንስ ለ2 ደቂቃ የቤኪንግ ትሪው የጋገርንበት ትሪ እንዲቀዘቅዝ ትንሽ ተወዋለሁኝ። አሁን ቢያንስ 2 ደቂቃ ከ2 ደቂቃ በኋላ ነው ቀዝቅዟል። እንደምታዩት ያዘጋጀነውን ሴራፕ መጀመሪያ መግቢያ ላይ እንዳሳየዋችሁ ቀስ እያልኩኝ አፈሳለሁ ማለት ነው። ሁሉም ጋር እያዳረስኩኝ መድረስ አለበት። ምክንያቱም ከኦቨን ሲወጣ ድርቅ ብሎ ነው የሚወጣው ይሄ ፊሎ ማለት ነው። በጣም ነው የሚደርቀው። ስለዚህ መሀከሉ ላይ ክፍተት ያለበት ቦታ ላይ በዚህ መልክ በደንብ አድርገን እናዳርሳለን ማለት ነው። እንግዲህ በጣም ነው የሚያምረው። በዚህ መልክ ቤታችሁ ሞክሩ። ካልሞከራችሁት ከዚህ በፊት ምንም ቢሆን ቤታችን ውስጥ እንዴት እንደሰራ ነው ስለምናቅ ያው በብዛት መብላት ባይመከርም ያው አንዳንዴ ደግሞ እንደዚህ በቤታችን እንግዳም ቢመጣብን ለራሳችንም ለልጆቻችንም ከስንት አንዴ ያው ለሰውነታችንም ጣፋጭ ያስፈልግ የለም መጠቀም እንችላለን ማለት ነው። ያው እንደምታዩት ሴራፑን ካረኩኝ ከ30 ደቂቃ በኋላ በደንብ ቀዝቅዞ ነው የመጣሁት ማለት ነው። ሲቀዘቅዝ ሞር ይጣፍጣል። በጣም ቆንጆ ነው ጣዕሙም እንደገና ደግሞ ሽታውም ልነግራችሁ አልችልም። በዚህ መልክ ምናልባት ካልሞከራችሁት አሁንም ሞክሩት። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ ስለተከታተላችሁ ምስጋናዬ ከልብ የላቀ ነው። ቀምሼዋለሁ። በጣም ነው የሚጣፍጠው። እናንተ ደግሞ ሰርታችሁ ቤታችሁ ቅመሱና አስተያየታችሁን ከቻላችሁ ኮሜንት ላይ ብታሳውቁኝ ደስ ይለኛል ማለት ነው። እንግዲህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ እንግዲህ ሼር በማድረግ አሁንም ድጋፋችሁ አይለየኝ እላለሁ። አዲሶችም ሰብስክራይብ በማድረግ ሁሌም የምሰራው ቪዲዮ እንዲደርሳችሁ ኦል የሚለውን ማብራታችሁን አትርሱ። ነባሮች ደግሞ በኮሜንትና በላይክ አሁንም እንድታበረታቱን እያልኩኝ የዛሬ ቪዲዮን ጨረስኩኝ። መልካም ሁሉን ተመኘው። በሌላ ቪዲዮ እስከምንገናኝ ባባይ